እንግዳችንን በስም ከምንነግራችሁ በጥቂቱ መጽሐፎቹን ብነግራችሁ ማን እንደሆነ ታውቁታላችሁ እምቢልታን ደርሶ መልስ ዛጎል የምኝታ ቤት ሚኒስትሮች ኬርሻዶ ከጥቁር ሰማይ ስር በአሉ ግርማ ና ስራዎቹ ጽላሎት ያልተቀበል ናቸው ማእቀብ ና የመሳሰሉት መጽሀፍት ብሎም በተለየ ሁኔታ የካሳ ፈረሶች የተሰኘ ታሪካዊ ተውኔት ና በቁጥር ብዙ የሆኑ እየራሳቸው የቻሉ ትልልቅ ሀሳቦች ሆነው ሊያነጋግሩ የሚችሉ ድርሰቶችን ይሰራልን አሁን ደግሞ በስነ በ ፎክሎር ዘርፍ ከደራሲነቱ ባሻገር ተመራማሪም የሆነ ዶክተር ደራሲ እንዳለ ጌታ ከበደ ነው እንኳን እንደናመጣ እንኳን እንኳ እንኳን ደስ ብሎናል ቤተሰባችን ልትሆን ነው ጋር ጋርና እኔም ደስ ብሎኛል አዎ እንኳን ደና መጣ እንኳን ቤተሰባችን ሆንክ በጣም ለነገሩ ቀድሞም ቤተሰባችን ነው አዎ የመጀመሪያውን ፕሮግራም የባል ፕሮግራም ሲሰራ ከተገኙ እንግዶች መካከል አንዱ እንዳለ ነበርና ያኔ ይታወቅ ነበር እንደሚመጣ አውነት ነው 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 ነገረ መጽሀፍት ወደ ተመልካቾች እየደረሰበት ያለው መንገድ ማስታወቂያ ረገድ ሰክሰስፉል ይመስለኛል እንዴት ነው ዝግጅቱ ዝግጅቱ ጥሩ ነው በመጀመሪያ እኔ ልክ ይህንን ፕሮግራም ነገረ መጽሀፍትን ወደ ኤንቢሲ እንዳመጣው በብሩክ ከበደ ስራ አስኪያጁ ተደጋጋሚ የሆነ ጥያቄ ሙትቦታም ነበረ ከዚያ በኋላ ጣቢያው ስራ ከጀመረ በኋላ የሚተላለፉ ፕሮግራሞቹን ሳይ እውነትም ሆኖ ለመገኘት እንዲህ ያለ ቦታ መከሰት አስፈላጊ መስሎ ተሰማን እና ዝግጅቱ ጥሩ ሄዷል በቂ ሁኔታ የሰራ ነውን። ያመረት ነውን አሁን ለሰው የምናቀርብበት ጊዜ ይሆናል ው ዶክተር መጽሀፍት መጽሐፍት ያላቸው ቁርኝት ይገርመኛል እኔና እንዳለ እንግዲህ የዛሬ 11 12 አመት በፊት ባርሂቡ ስንገናኝ የምናወራው የነበረው ወልቂጤ ከተማ ላይ ከቤተሰቦቹ ጋር ሆኖ ለወልቂጤ ከተማ ማህበረሰብ መጽሐፍት የሚያቀርቡበት ቤተ መጽሐፍት ና ያ ነው እንግዲህ አሁን ደግሞ ወደ የመጽሐፍት ባንክ አለ ያደገው የዛጎል መጽሐፍት ባንክ እንደው ይገርመኛል አንደኛ ትግስትህን አደንቃለው ምክንያቱም የወረቀት እንደዚህ ምናምን የተባለ ይባላል ግን አንተ መጽሐፍ ታወጣለ አስራ አራተኛው ላይ ደርስሃል ብዙ ኮምፕሌን ባለበት ቦታ ሁሉ አንተ አልፈ ትሄዳለህ እና ከቤተሰቦች ጋር የነበረው መነሻ አሁን እዚህ ጋር ደርሷል እና ትንሽ እዛ ላይ ብናወራ ደስ ይለኛል ምክንያቱም መነሻ ውሱ ስለሆነ አዎ እውነት ነው ልክ ነው ያኔ እንግዳ ሾኜ ስቀር አስታውሳለሁ በደንብ አውድተነው ነበረ የተራ በሰው ነው ረሀብን የሚያውቀው እኔ መጽሀፍት ይርበኝ ነበረ ያደኮበት አካባቢ ወልቂጤ የህዝብ የተመጻፍት አልነበረም ስለዚህ ሰው ቤት በመሄድበት ሰአት ልክ እንግዳ ሆነ ስትቀርቢ አልበም እኔ እኔም ባይላቸው ደስ የሚለኝ የመጽሀፍት መደደሪያቸውን ነበር ስለዚህ እነማን ቤት መጽሐፍ መደደሪያ እንዳለና ምን አይነት መጽሐፎች እንዳሏቸው አውቃለሁ የማገኘውንም ገንዘብ መጽሐፍ ሰበስብ እገዛበት ነበረ ከዚያ በኋላ ተስፋ መጽሐፍት ቤት ለ24 ሰዓት 25 ሳንቲም የምታከራይ ከፈትኩ ከአንድ ጓደኛዬ ጋር ከጀርባ ደግሞ ማስነበቢያ ሁሉ ተፈጠረለት ማስነበቢያው ደግሞ ሰዎች ቁጭ ብሎ የሚያነቡበት ብቻ ሳይሆኑ የሚወያዩበት የሚነጋገሩበት ቶሎ ቶሎ በህይወታችን ውስጥ ሊያጋጥሙ በሚችሉ ችግሮች ላይ የምንነጋገርበት ሆነ ቲያትሮችን ስነ ጽሁፎችን የምናቀርብበት አጋጣሚ ተፈጠረ በከተማ ውስጥም ለመጀመሪያ ጊዜ የግል የምት ታደል ጋዜጣ ለማውጣት በቃን ጥሩ ነበር ያ ነው ዘሩ እርሾ ስለዚህ የምር አንድ ነገር ከፈለሽ ጊዜሽን ሽን፣ እውቀትሽን ገንዘብሽን ልትገብድለት ይገባል አልበለዛማ አይደለም አልተፈጠርሽለትም አልተወለድሽም ማለት ነው ስለዚህ ሰው ለሚወደው መዝጋት አለበት እኔ የእውነት ንባብ የሰውን ህይወት እንደሚለውጥ ከሚያምኑ የሰውን የነውጠኝነት ስሜት መግራት ከሚችሉ ነገሮች መካከል አንዱ እንደሆነ አውቃለሁ ያነበቡ የት እንደደረሱ እናያለን ያለን ይገባናል ስለዚህ ምንድን ነው ለእኔም ዙሪያ የላሉ ሰዎችም ላደርግ የምችለው በዚሁ ስራ ገፋውበት ማለት ነው ስለዚህ ስንት አመት የቆየሁበት ነው የሆነ ቦታ ስንሰራ ሲዘጋብን ሌላ ቦታ ስንከፍት ነበረን እኮ እዚህ ፈረንሳይ ለጋ ሲሆን ማስነበቢያ ነበረን መጽሐፍ ቤት ከፍተን ሰዎች ቁጭ እያሉ እንግዶችን እየጋበዝን እንዲወያዩ ስናደርግ ቆየን ከዚያ በኋላ ስርዓት አልፈለገንም በሚያስደነግጥ ሁኔታ ግብር ተቆለለብን ከዛሬ ነገ ተጠርተን ሰፊ የሆነ የንባብ ቦታ ይሰጠናል ብለን ያሰብን ሰዎች በቃ ተሰዳጅ ሆኑ መጽሐፎቹ ከዛ የገባን ነገር ለካስ መጽሐፍ ቤት ብቻ መክፈት ሳይሆን የመጽሐፍት ባንክ የደም ባንክ እንደሚባለው የመጽሐፍት ባንክም ያስፈልጋል ስለዚህ ዛጎል የመጽሐፍት ባንክ ከመጽሐፎች መካከል በአንዱ የተሰየመ ነው ዛጎል የሚል በዛ ስም መጽሐፍ ቤቱ ተከፈተ ያም ቅድም የዘረዘርካቸው መጽሐፎች አሉ አለ ከነዛ ማካከል አንዱ ዛጎል የሚለው ልቦለድ በታተመ ቁጥር ገቢው ለዚህ ነው የሚውለው ወደ ኪሴ አይገባ የሆነ አካባቢ ማረሚያ ቤት ዩኒቨርሲቲ ትምህርት ቤት ለእነሱ መጽሐፍ እየገዛው ስለምልክ መጽሐፉ የተለየ ጥቅም አለው ማለት ነው ከመጽሐፎች በተለየ ሁኔታ በጣም ይገርማል እንግዲህ በዚህ መንገድ የተነሳበት የንባብ ፍቅር አንተም ጽፍ ሌሎች ደግሞ እንዲያነቡ ምክንያት ሁኗል አንተ በሌሎች ኢንስፓየር የምትሆንባቸው ደራሲዎች ያሉትን ያህል በአንተ ደግሞ ኢንስፓየር የሆኑ በጣም ብዙ ወጣቶች እንዳሉ ምስክር አያሻውም ምናልባት ከሰራቸው ብዙ ስራዎች አራት መጽሐፎች አካባቢ ሁሉም በቀጥታ ሆነ ተዘዋዋሪ ያንተን ህይወት የሚነኩ ቢሆንም በተለየ መንገድ ግን ለእኔ ህይወት ቅርብ ነው እኔን እዛ ውስጥ መለከትበት አለው ብለ በተለየ ሁኔታ የምትጠቅሰው መጽሐፍ የትኛው ነው ይከብዳል ለምንድን ነው መሰለ ልክ አንደኛውን እንደተናገርኩ ሌላው ትዚ ስለሚችል ለምሳሌ ከርሻዶ የሚለው መጽሐፌን ብጠቅስል በልጅነቴ ክረምት በመጣ ቁጥር ወላጆቼ ገጠር ይልኩም ነበረ ሰባት ቤት አባቴ የተወለደበት አካባቢ ስለዚህ ክረምት ሲመጣ ከብት ጠብቅ ነበር ማለት ነው ርኛ ነበርኩ ሁለት ወር ሶስት ተከታታይ ክረምቶችን እዛ አሳልፍ ያለው ያን ያሳለፍኩትን ነገር በዘመኑ ለማንም አላወራም ሌሎች ጓደኞች ኮልቂጤ አዲስ አበባ መጥተው አምሮባቸው ምን ብለው አጎቶቻቸው አክስቶቻቸው አሳምሯቸው ሲሄዱ እኔ ከገጠር ነው የመጣው ይመርቁህ ተብዬ ማለት ነው እነሱም አያቶችም ስለ ስለነበረ ከዛ ያ በልጅነቴ ያየሁት ነገር ከብዙ ጊዜ ቆይታ በኋላ የነ ማክሲም ጎርኪን ልጅነት ሳነብ የሌሎችንም ሳነብ ለካስ የማይረሳ ነገር ልቤ ውስጥ ታትሟል ያ ነገር ታሪክ ወጣው መጻፍ ሆነ ይህንን ያዝ ከዛ ቀጥሎ እዛው እናቴም ሴታያቴም ስለ ቃቄ ወርዶት ይናገሩ ነበረ ያቺ ቃቄ ወርዶት የተባለች ሴት ከ167 ዓመት በፊት ወንድ ልጅ አራት አምስት እያገባ እኛስ በአንድ ምንወሰንበት ምክንያት ምንድን ነው ወይ እነሱ ያቆሙ ወይም ደግሞ እኛ ይፈቀድልን የሚል ጥያቄ ስታነሳ ያልተለመደ ነበር ብዙ ጥያቄዎች ነበሯት ያ መጽሐፍ ከወጣ በኋላ ቲያትር ሲሆን ወደ ቲያትርነት የለወጡ ሰዎች ሲመጡ ሙዚቃ ሲደረስለት እናት ባንክ ደግሞ በስሟ ባንክ ከፍቶ የክብር እንግዳ ሲሆን በማርሽ ባንድ ታጅቤ ንግግር ሳረግ ማለት ነው የተለየት የተለየ ትውስት ደግሞ ባህሉ ግርማ ህይወቱና ስራዎቹ አሉ አለ እሱ አራት አመት የፈጀ ስራ ነው በጣም በቃ ያንዳንዱ ቀን ከሱ ውጭ ማሰብ እስኪከብደኝ ድረስ ሆኜ ነበረ እንዲሁም ብዙ ሰዎች የበአሉ ግርማ ስራዎች አንተ የምታካሄዳቸው የጥናቶች አካል አካዳሚካሊ ማለት ነው የዛ አካል ነው የሚመስላቸው ኔን ጨምረው አዎ ለፒችዲ ትምህርት አዲስ አበባ ዩኒቨርሲቲ ስገባ አቦነ አገኘኝና መምህር አቦነ ቲያትር አስተምሮኝ ነበረ እየተማርክ ነው አዎ እንዴ ጥናትን ሰርተ ካሳተምኩ በኋላ ነው እንደምትገባው አልቋል ለስራ የተሰማውን አክብሮት ለመግለጽ ነው ከዚያ በኋላ ደግሞ አሁን ማዕቀብንም እስረኞቹንም ስታይ እኔ በጣም ሀሳብን በነጻነት የመግለጽ መብት አምናለሁ እኛ አገር ያንዳንዱ ነገር እየተሰነጠቀ ሰዎች የሚያምኑበትን እንዳይናገሩ በየጊዜው የሚመጡ ሀሳቦችን የሚጨቁኑ አሉ ከበፊት ጀምሮ ማለት ነው እኔ ያሳዝኑኛል ስለዚህ የተደበቁ እውነቶች የተሸሸጉ ሀቆች እንዳይነገሩ የተከለከሉ አንደበቶች የነሱን ድምጽ መሆን ለዚህ ነው የሞቱት እንዲህ ሆነው ነው የኖሩት ማለት ደስ ይለኛል ባህዱ ግርማንም ህይወት ውስጥ የምታየው ይህንን ነው በቅርቡ ለንባ የበቃው እስረኞቹ የሚለውንም በኢትዮጵያ ስዕል ሙዚቃ ቲያትር ስነ ጽሁፍ ላይ ሀሳቦቻቸው ወደ ህዝብ እንዳይደርሱ አፈና ስለተደረጉባቸው ሰዎች ከድሮ ጀምሮ እስካሁን ድረስ ያለውን ለማሳየት ተሞክሯል እና ነጥዬ ይሄን ምልህ የለኝም ከእያንዳንዱ ጋር የተለየ ተዛንታለበእያንዳንዱስጥጥርጥር የለው እንደው ግን እዚ ዛሬ ከተገናኘን አይቀር ብናወራ ና ባነሳው ደስ የሚለኝ ለበአሉ ግርማ የተለየ ቦታ አለኝ ያው እንደ ማንኛውም ኢትዮጵያዊ ማለት ነው ስራዎቹ በጣም ደስ ብሎኝ ከማነባቸው ውስጥ ናቸው ና ደግሞ በአሉን የበለጠ እንድረዳው ያደረገኝ አንተ መጽሐፍ ነው እዛ ውስጥ ያሉ ህይወቴ ጋር በቃ እኩል ልክ የልጆቼን ስም እንደማስታውሰው ታሪኮች የማስታውሳቸው በየቀኑ ታሪኮች አሉ ለምሳሌ በአሉ የፍቅር ታሪክ ከብዙ የጋ የነበረው እና ሌሎችም እና የበአሉን ስራ በምትሰራበት ጊዜ ያንን ጥናት በምታደርግበት ጊዜ እንደው የተለየ አንተ የተረዳው ያወቅከው ነገረን የምትችለው ነገር ካለ ስቲ ምንድነው እኛ ገር ብዙ ጊዜ ፕሮፓጋንዳ ያሸንፋል ስለ አንድ ነገር አንድ ሰው ደግሞ ደጋግሞ ስለ ጮኸ የተናገረው ነገር እውነት ይመስለናል እነዛ የተነገሩ ነገሮች እውነት ናቸው አይደሉም ለማለት ሰውየው ከጻፈው ወይም ከተናገረው ውጪ እቦታው ተገኝቶ ማጥራት ማጥናት ይፈልግ ነበረ ያ በራሱ ብዙ ዋጋ ከፍሏል ሌላው ደግሞ እኛ ሀገር ስለ አንድ ሰው ቅድስናው ወይ ደግሞ እርክስናው ነው የሚተኮረው አንድም ቀን ተሳስቶ እንደማወቅ አድርገን እንጽፋለን ወይም አንድ ቀን አንድም ቀን ደግ ነገር ወቶት እንደማወቅ እንጽፋለን። ስለዚህ ባሉ ግርማ ገጸ ባህሪያቱ እንኳን ስተት ይሰጣቸዋል እንደ ሰው ያረጋቸዋል ለዛ ነው ማንረሳቸው እንዳንረሳቸው እንዳን አርጎ ይጽፋል ስለዚህ እኔ የባሉ ግርማን ታሪክ ስጽፍ እሱ ቢሆን ኖሮ እንዴት ይጽፈው እንደነበረም እያሰብኩ ስለዚህ ስተትም ካለበት እውነትም ካለበት የፍቅር ታሪኩ እንደተነገረኝ የብዙ ነሽ በቀለ ከተዳር ውጪ ከተዳር በፊት የነበረው ህይወቱ ምን ይመስል እንደነበረ ይታያል ስለዚህ ያ ነገር ሶስት አራት ሰዎች መጠየቅ ያስፈልግ ነበር ማረጃ ይፈልግ ነበር እና አንዳንድ ጊዜ እንደ የሚሉ አሉ ግን እውነት ነው ህይወት ነው ደግሞም የሚጻፈው እንደዛ ነው እሱ ራሱ በሆነ አጋጣሚ የጻፋቸውንም ማስታወሻዎችንም አግኝቻለሁ እንደ መታደል ሆኖ አብረውት የሰሩ ሰዎችን አግኝቻለሁ ደስ የሚልሽ ተጻፈ ከተጻፈ በኋላ ይኸው ውድነ ክፍሌ እንግድ እንደ እንደተናገረው ቤርሙዳ የሚለውን የባሉ ግርማን ታሪክ መነሻ ረገ ቲያትር የጻፍኩት እሱን መጻፍ አንብቤ ነው አለ ስለዚህ የሚነገረንን ሁሉ እስከ ድረስ ነው የምናምነው የተጻፈውን ሁሉ እስከ ድረስ ነው የምንቀበለው በጥናትና ምርምር ሲደገፍ የበለጠ እንደ ሰው በምችለው ወቅቱ በፈቀደልኝ እውቀት ጉልበት ልክ ይሄጅበት አለሁ የተወለደበት አካባቢ ኮሎኔል መንግስቱ ኃይለ ማርያም ብቻ ኮኖ ያላገኘውት ወቅቱ በዛ ዘመን የነበሩት ጻቸው ብቻ ከዛ ውጪ የደርግ ባለስልጣናትን የደህንነት ሰዎችን ሰዎች እሱ የበለጠ ራሱ ቴሌቪዥን ራሱ ሲነገር ለምሳሌ በአሉ ሲባል ቆይ ቆይ ዝም ውል ነበረ ስለ ባሉ ግርማ እየተነገር መስሎኝ ግን በሰላም ተጠናቋል ብሎ ሲሰበሱትእኔልቤ ሁሉ ስለ ሱ ስለሚያስብ በአሉ ሲባል ግርማ ብሎ የሚቀጥሉ እስኪ መስለኝ ንንዴ አንዴ በሰላም ተጠናቋል ተብሎ በጣም ይደንቃል እንዳልከው በጣም የተለፋበት ነው ውጤቱ ደግሞ የጎመራ ነው ትልቅ ስራ ነው ለትልቅ ቲያትር ደግሞ መነሻ ሆኗል ይሄ ራሱ ያንተ ውጤት ስለሆነ ልትመሰገድ ይገባል ስለ መጽሐፎች ይዘት እንዳንዴት እንደጻፍካቸው ካወራን ሰዓት አይበቃል በጣም ብዙ ነው በሂደት ደግሞ ያው ጠፋፋ በእያንዳንዱ መጽሀፍት ውስጥ ልናወራ እንችላለን በሂደት አንተ ከመጣህ ላይ ባይቀር ብዬ ማስበው አንዱ በቅርብ ጊዜ ከአፍሪካ ደራሲዎች ውስጥ አንዱ አንተ ሆነህ ያገኘኸው የትምህርት እድል ነበረ በዘርፉ ይህንን የትምህርት እድል ያገኙ ኢትዮጵያውያን በጣት የሚቆጠሩ ናቸው ስለሱ ሁኔታ ትንሽ ብትነግረን ደስ ይለኛል ሂደህስ ምን አተረፍክ እንዴት ነበረ ቆይታ ምንድን ነው መሰለ ኢንተርናሽናል ራይቲንግ ፕሮግራም ይባል አለ የሚዘጋጀው አሜሪካ ውስጥ ነው አዮዋ ዩኒቨርሲቲ ነው የሚደረገው በየአመቱ ይህ ድል ይመቻቻል ኢትዮጵያውያን ደራሲዎች በየጊዜው እጩ የሆኑ ይሄዳሉ ከ1960ዎቹ መጀመሪያ እስካሁን ድረስ ከመጀመሪያዎቹ ደራሲዎች መካከል እነ ዳኛቸው ወርቆ ሰለሞን ደሬሳ አቢ ጉበኛ ሄደዋል ከዚያ በኋላም ጌታቸው ታረቀኝ እንደሄደ አቃለው ያቺ ከተማ ያቺ ሀገር በስነ ጽሁፍ ነው የምትታወቀው ዩኔስኮ የስነ ጽሁፍ ከተማ ብሏታል ስለዚህ በየጊዜው የስነ ጽሁፍ እንቅስቃሴዎች የሚደረግባት ከተማ ናት እና እዚህ ያሉ ደራሲዎች ማን ምን አይነት ድርሰት ይጽፋል የሚለው ይጠናል ከጠና በኋላ ኤምባሲው ይልክላቸዋል ከላከ በኋላ ሶስት ሶስት ሰው ነው የሚላከው እንግዲህ አንዳንዴ ምንም ሶስቱም ተልኮ ዝም ያሉባቸው ብዙ አመታት አለው ዘንድሮን ጨምሮ አንዳንዴ ደግሞ ከሶስቱ ሰዎች መካከል አንዱ ይመረጥና እንደገና ደግሞ አሁን ከአፍሪካ ስድስት ሰው ነበር የተፈለገው ስለዚህ ከስድስቱ አንዷ ኢትዮጵያ ሆነች ይህንን ስ ሄድን ሰላሳ ሁለትንን ከሰላሳ ሁለት ሀገር የተውጣጡ ደራሲዎች ማለት ነው ዛ ሄደን ልምዶቻችንን የምናካፈልበት ከአዳዲስ የስነ ጽሁፍ ዘጎች የምንተዋወቅበት ራሳችን የምናሻሽልበት አለም አቀፍ ደረጃውን በጠበቀ መንገድ ስራዎቻችን ለአሳታሚዎች የሚሄድበት ስራዎቻችን እንዲተረጎሙ የሚደረግበት ነው ትልቅ እድል ነው በጣም ክብር ይሰማኛል እዛ መገኘት መቻል ያንን በምናደረግበት ጊዜ ስራዎቻችን አሁን የጥቂቶቹ በአረብኛ በእንግሊዝኛ ተተርጎመዋል ግጥሞቻችን አጫጭ ልቦወለዶቻችን ሌሎችም ስራዎች ካሉን እንድን በቃ የአለም ስነ ጽሁፍ በምን መንገድ ማድረግ ማደግ አለበት ብሎ ነው የሚያስቡት እዛ ዩኒቨርስቲ ውስጥ ተገኝተን ሁለተኛ ዲግሪ ለሚማሩ ተማሪዎች ተራ በተራ ነው የ30 ደቂቃ ተሰጥቶን ለተማሪዎቹ ልምድ የምናካፍለው እንደ አንድ ኮርስ ይቆጠርላቸዋል ስለዚህ ልንቀበል ብቻ ሳይሆን ልንሰጥም ጭምር ነው የምንሄደው የዓለም ስነ ጽሁፍ ምን ይመስላል የሚለውን ተማሪዎቹ እንዲያውቁ ሲደረግ ስለዚህ የኢትዮጵያን ስነ ጽሁፍ ይዘን ይሄዳል ስለዚህ ስለ ኢትዮጵያ ስነ ጽሁፍ ምርጫ ይሰጠሃል ስለ ራስህ ማውራት ትችላለህ ስለ አጻጻፍ ስልትህ ከየት ተነሳ የት እንደደረስክ ስለምትወደው የስነ ጽሁፍ ዘር ዘውግ ልታውራ ትችላለህ ስለ ሀገር ስነ ጽሁፍ ልታውራ ትችላለህ እኔ ስለ ራሴ ማውራት ፍላጎት የለኝም ነዳኛቸው ወርቁ ነጸጋይ ገብር መድን ነበአሉ ነስባት ገብር እግዚብ በቀሉበት ሀገር እኔ እያረኩ ያለሁት እዚህ ውስጥ ሊካተት የሚችል አይደለም ግን እጅግ በጣም ስለመወዳቸው ራሴዎች ማውራት ደስ ይለኛል ስለዚህ ያንን የተሰጠኝን ሰላሳ ደቂቃ የተጠቀምኩበት ስለ እነዚህ ደራሲዎች በመናገር ና ስለ ጻጻፍ ስልታቸው ለአለም ስነ ጽሁፍ ያበረከቱት ነገር እኛ ኢትዮጵያያን ራሱ በቅጡ ያወቅናቸው ማይመስለኝ ግን እነሱ ደግሞ ያውቋቸዋል በሚገርም ሁኔታ ሰለሞን ደሬሳ እዛ ያለው ክብር ዳኛቸው ወርቁ እዚ ያለው ክብር አስገራሚ ነው እንዲህ የሚለውን ስ መጽፍ አንብበህለታል ይላሉ ሁሉ ያልታተሙ ስራዎቻቸው ሁሉ እዛሉ ስለዚህ ይገርም ነበረ ቆይታው ደግሞ መለመድም አለበት መሞከር አለብን መገናኘት አለብን ደራሲን መውጣት አለባቸው ቤታቸው ውስጥ መወሰን የለባቸው ሀገራቸውንም ማወቅ አለባቸው አጉራቸውንም ማወቅ አለባቸው የአለምን መረዳት አለባቸው እና የሚከፍትልህ መስኮት በር አለ በቃ እንደ እግዚአብሔር ፈቃድ ሆኖ ከሆነላቸው ሰዎች መካከል አንዱ ሆኜ ያየሁት አለ እንግዲህ እሱን ደግሞ ሰፊው እንናገራለን በጣም ደስ ይላል ደስ ይላል ስለ ዶክተር እንዳለ ቀደም ባለው ጊዜ ወዳጆቹ ወዳጆቼ ናቸው እና ዩኒቨርሲቲም እያለ አንድ ባህሪ ነበረው ከትልልቅ ደራሲያን ጋር የመዋል ለምሳሌ ስብሀት ጋር በጣም ወዳጅ ነበራችሁ ይወራ ነበር ያ ነገር ነው ወደ ነገረ መጽሀፍት መጥቶ ትልልቅ ደራሲያን ሰብስበ ማወያየት የጀመርከው እንትን እኮ ነው ይሄ ልክ ከአንድ ሰው ጋር እያወራው የሚያወራው ነገር በጣም ደስ ካለኝ ስሜት ከሰጠኝ ምናለ በዚህ ቅጽበት እገሌ ማብሮን በነበረ የሚል ስሜት አለኝ ከኔ በለጠ ያስፈልገው ይሆናል ወይም እንደኔ ይደሰት ይሆናል ላለው ይጨምርለት ይሆናል ላለው እውቀት እና እኔ በዲያሎግ አምናለሁ በመነጋገር በመናገር አይደለም በመነጋገር ልዩነት አላቸው አብዛኛው እኛ ሀገር የመናገር ልምድ ነው ያለው መናገር መስጠት ነው እንደ ሰባኪ መድረክ ላይ ቆመ ማቀበል ነው መነጋገር ግን እኔ እንደዚህ ነው ማስበው ሲል ያኛው እኔ ደግሞ እንደዚህ እንዲል ማድረግ ማለት ነው አሁን እየተነጋገርን ነው ያ ሲሆን ጥሩ ይመጣል እና አንድን መጽሐፍ ለካስ በብዙ መንገድ መረዳት ይቻላል ነገረ መጽሐፍትን እኔ አንድ መጽሐፍ አንብቤ የተረዳውበት ና ሌላው ይለያል ያገኘኋቸው እንግዶችን ለብቻቸው ኮ ማናገር ይችላለሁ አደለ ምንም ባላደከመኝ በማደክም መንገድ ግን ደግሞ እነሱን መጠየቅ እነሱን ማየት እነሱን መስማት እነሱን መሞገት ለነሱ ክብራቸውን ፍቅራቸውን መግለጽ የሚፈልጉ ሰዎች ይኖራሉ ስለዚህ ለምን ያ ጨዋታ መድረክ አላዘጋጀም በሚል ስሜት የመነጨ ነው ብዙ ተቀብያለሁ ቢያንስ ከተቀበልኩት መካከል የተወሰነውን እንኳን ካልሰጠው ንፉግ ነኝ ማለት ነው እንግዲህ በሰፊ መድረክ እሱን ነው አሁን በነገረ መጽሐፍ ፕሮግራም በኩል የምንመለከተውና ለኤንቢሲ የብዙ ተመልካቾችም ጥያቄ ነው መቼ ነው የሚጀምረው እንዴት ባለ ሰዓት ላይ ነው የሚቀርበው የሚለውን መግለጽ አለብን ነገረ መጽሀፍት የፊታችን ቅዳሜ ምሽት ከሶስት ተኩል ከሁለት ተኩል ከሁለት ተኩል እስከ ሶስት ተኩል የመጀመሪያው ፕሮግራም ይተላለፋል ቀጥሎ ባለው እሁድ ደግሞ ከስድስት ሰዓት እስከ ሰባት ሰዓት ይደገማል ስለዚህ በተከታታይነት ይሄዳል ማለት ነው ነው ሳምንታዊ ፕሮግራም ነው ቅዳሜ ከሶስት ተኩል ከሁለት ተኩል እስከ ሶስት ተኩል እሁድ ደግሞ ስድስት እስከ ሰባት ባለው ሰዓት አብረን እንቆያለን ማለት ነው ስለዚህ ቅዳሜ ያልተመቸው እሁድ ማየት ይችላል በኢትዮጵያ ሳይንስ ሙዚየም የምታዘጋጀውን የቀጠለው ወደ ኤንቢሲ የመጣው አዎ እሱ ምንድን ነው ከዚህ በፊት ከዋልያ መጽሀፍት ጋር ብዙ ሰርተናል ከሰባ አምስት መጽሀፍ በላይ ቆይታ አድርገናል ሳይታሰቡ ነው ቁጥሩ የሚጨምረው የሚያድገው አሁን በኢትዮጵያ ሳይንስ አካዳሚ የሚደረጉ ፕሮግራሞች አሉ አስተባባሪው አካደሚ ነው እንደገና ደግሞ ከአዲስ አበባ እንወጣለን ምክንያቱም ሁሉ ጊዜ ኢትዮጵያ ማለት አዲስ አበባ ብቻ እየመሰለችን ተቸግረናል እንደው አቅሙ ፈቅዶ ሁኔታው ተመቻችቶ በመላ ኢትዮጵያ በዞርን በየቀበሌ ገበሬ ማህበሩ አስርም ሀያም ያለውን ሰው በደረስንለት ባገኘ ነው በሰማ ነው ልንሰጠው ብቻ አይደለም የምንቀበለው ብዙ ነገር እንዳለ ስለምናቅ ስለዚህ ከአዲስ አባ ከሚደረገው ውጭ ከከተማም እንወጣለን ከመጽሀፍት ውይይቱ በተጨማሪ ደግሞ ዳስሳዎችን ትንታኔዎችን እናቀርባለን በጣም ደስ ይላል ባን እንግስ ስለ ባንክ ሲባል እንደው የዛጉል ቅድም ነካ የዛጎል ባንክ ባንክ ትርፋማ ምንድን ነው የባንኩ የመጽሀፍት ባንኩ ሀሳብ ና ምንድን ነው ወሰለች ልክ ነው መጽሀፍት ባንኩ በኢትዮጵያ የመጀመሪያው ነው ፕሮግራሙንም ይ ነገረ መጽሀፍትንም ከኤንቢሲ ጋር የሚያዘጋጀውም ዛጎል የመጽሀፍት ባንክ ነው ከየግለሰቦቹ መጽሀፍ ስጦታ ይቀበላል የተቀበለውን መልሶ ይሰጣል እስካሁን ደስ ሰላሳ ስድስት ሺህ መጽሀፍት በሁለት አመት ተኩል ውስጥ በመላ ኢትዮጵያ እንዲሰራጭ አርገናል ማረሚያ ቤቱ የሚገርማችው ማቹ ዩኒቨርሲቲዎች እንኳን የስነ ጽሁፍ ኮርስ እየሰጡ ግን የላቸው መጻፍ የላቸውም ያስደነግጣል በጣም ነው የሚያስደነግጠው እና ደግሞ የመስጠት ሀሳብ ያላቸው ሰዎች አሉ ያን እናደርጋለን ትምህርት ቤቶች ይከፈታሉ ላይብረሪ ላቸውም። ክልል ሆነው ኢትዮጵያ ውስጥ ክልል እንኳን ሆነው ላይብረሪ ሌላቸው አሉ በጣም ነው የሚያስደነግጠው እንደው ፈጣሪ ፈቅዶ በሁለት ሶስት ክልሎች ውስጥ የከተማ ላይብረሪ እንዲከፈት ካደረግን ከቅዶቻችን መካከል ቢያስ የተወሰነ እንደተሳካ ሆኖ ይሰማናል አቅም ያላቸው ግለሰቦች ባለ ሀብቶች ተጽዕኖ አሳዳሪ ሰዎች የኪነጠው ሰዎች ወደ ተማሩበት አንደኛ ደረጃ ትምህርት ቤት እየሄዱ እንዲ ባህል እንዲዳብር ላይብረሪውንም ደግሞ እንዲያድሱ እንዲያሳድሱ ሀላፊነት የሚሰጥ ራሱ ነው ይሄ ባንኩ እና በዚህ በነገረ መጽት ፕሮግራም ከሚተላለፉ ዝግጅቶች መካከል አንዱ ይሄ ነው በቃ ለኖርኩበት አካባቢ ላደግኩበት አካባቢ ለአገሬ ምን አረግኩ የቤት ስራ ወደ እያንዳንዳችን ልብ ውስጥ እንዲገባ ማድረግ ነው ብዙ ቅን ኢትዮጵያን በየቤታቸውሉ ይህ እናቃለሁ መጽሐፎቻቸው እኔ አለው ቤት ተቀምጠው ምን ይሰራሉ ብሎ ያሰቧቸው ይኖራሉ ሰው ሲሞት ተስካሪ ያ ላይ ወጪ ያወጣል ለምን ለሟቹ መታሰቢያ የሆን ዘንድ አካባቢው ላለው ወይም ደግሞ ሌላም ቦታም ይሁን እንዲደራጃ አረግም ህዝቡ ህንፃ ፈረሰ እንላለን ድልድይ አወደመ እንላለን ትምህርት ቤቱን አቃጠለ እንላለን ግን እንዳይቃጠል ምን ማድረግ እንዳለብን መጽሀፍት ይነግሩናል እንዴት መጠበቅ እንዳለብን ስለዚህ እኛ አንዱ ግባችን የኤንቢሲም ይሄ እንደሆነ አቃለው አንድ ሰው ድንጋይ አንስቶ ስሜታዊ ሆኖ ያልተገባ ድንጋይ ግለሰብ ላይ ተቋማት ላይ ከመሮሩ በፊት ቆይ እስኪ ይሄ ነገር ምን እያረኩ ነው በመነጋገር ግን መፍታት አይቻልም ይሄ ነገር ብሎ እንዲያስብ ማድረግም ጭምር ይመለከታል የፍትህ ሰው እንዲሆን የጥያቄ ሰው እንዲሆን ራሱን እንዲያውቅ እንዲገነዘብ ያደርጋል ስለዚህ ምንም ጥርጥር የለውም ደግሞ እናደረገዋል ምን ችለዋል ጠብታ ካደረ የተቀረው ደግሞ ሌላው ያደርገዋል እኛ እንደምናደርገው የሚያደርጉ ሰዎች ከበዙ ትልቅ ነገር ነው አንድ ጓደኛችን ምን አለ ል ዛጎ መጽሐፍ ባንክ እንደዚህ ልከፍት ነው ስለው ሰማና ይሄ ነገር ለማንም እንዳትናገር እስክጀምረዋል ለምስል ይሰርቁኋላል አታጓጓኝ አንተ ጓጓኝ ይህ ሀሳብ ከተሰረቀ ከተተገበረ ያኔ እንደውም ጥቅም ያለው ነገር እንደሰራ ምንቆጥረው እንደምናደርገው የሚያደርጉ የሚያደርጉም አሉ ከዚህ ፊትም ተደርጓል ጀማሪ አይደለም። ግን ቢሮ ከፍተን ሰራተኛ መደበን መንቀሳቀስ መቻላችን የተለየ ሊያደረገን ይችላል የመጽሐፍ ባንክ ህንዶች አላቸው አሜሪካውያን አላቸው ናይጄሪያዎች አላቸው ከዛ በተረፈ ምስራቅ አፍሪካ ግን ብዙ እንቅስቃሴ የለም በጣም ይገርማል እንግዲህ እነዚህን ሁሉ አሁን እኔ ለመስማትም ያጓጓል እንደገና ደግሞ በየኤፒሶዶቹ የሚተነተኑ የሚዳሰሱ ፕሮግራሞች ስለሆኑ ሁሉም እንዳይወራ ደግሞ በሚል ስስት ውስጡ ነን ያደመጥ ነህ ስለዚህ ድጋሚ ለተመልካቾች ማስተላለፍ የምፈልገው መልእክት ተናፋቂው ነገረ መጽሀፍት ቅዳሜ የሚፊታችን ቅዳሜ ምሽት ላይ ለተመልካቾች ይደርሳል እሁድ ደግሞ እኩለቀን ላይ የሚደገም ፕሮግራም ነው ይህንኑ በማስመልከት ነው እዚህ ዛሬ ህለት ነግረን የመጣኸው ና ቀሪ ምናልባት ማንሳት የምትፈልጊው ነገር ያለ መስሎ እየተሰማኝ ነው እኔማ በጣም ብዙ ማንሳው ነገር ነበረ ግን ቀስ በቀስ ሌላ ጊዜ ብናነሳው ይሻላል በጣም ነው ደስ የሚለን ምክንያቱም እንደዚህ አይነት ትልልቅ ሰዎች ከኛ ጋር አብሮ መስራታቸው ቀላል አይደለም ለኤንቢሲም ለእኛም ለሁላችንም ትልቅ ደስታ ነው እና ነገረ መጽሀፍትን በጉጉት ነው የምንጠብቀው ይህ በጣም ነው አመሰግነው ምክንያቱም ብሩክ ደግሞ ደጋግሞ እንደዚህ የምታቀርባቸው እንግዶች እኮ ይለኝ ነበረ እነዛ የእውነት ባላከብራቸው እውነት ሀሳብ እንዳላቸው ባልገምቱ ኖሮ አልጋብዛቸውም ነበረ የሚደመጥ ሀሳብ ያላቸው ጸሀፍት ደራሲያን የታሪክ የሳይንስ የባህል ተመራማሪዎችን ነው መጣው ጥሩ ቆይታ ይሆነናል እያ ውለን እያደርን የምናሳድገው ይሆናል የሰከነች ሀገር ሰላማዊ የሆነች ሀገር እንድትሆን እንመኛለን እንኳንእናመሰግናለን ዶክተር እናለጌታ ቅዳሜ በናፍቆት ሪሞታችንን ኤንቢሲ ላይ አድርገን እንጠብቃለን